الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وصحابته أجمعين، وبعد. الله سبحانه وتعالى لراسه يصدقات الملك مسموك أن يتمالوا بهريات أن دالوا مكبل سيكيروا سيكولمموا سيزابوا ما استناقد يا رسول الله عليه السلام تكلنيا تكتاوة تاقوام عندهنا وقنال يهنين يلتكبل وقنوت لم ياسنا سواتشاو مسارتها يبجوتاوش ملس ليهون يميشلو مرهوش ما اجرم بيهون لما داسس مكران نبه بزاريو تمرتاتشن يسلفنون كم نقر بتكلم بيهون يمنكو اجبت تمرتي هنا بزوهن يبالو يميشلو جفراوش الله سبحانه وتعالى راسه يصدقاتشو يتوصنوا بحرياتن تقبلوا يتوصنوا تن ያስተባብላሉ ወይንም የተለየ ትርጉሞችን በመስጠት አላህ Subhanahu Wa Ta'ala ያጸደቀውን መልእክት ይፈቃሉ። እንደ ምሳሌ አልአሻኢራ ከዚህ በፊት እንዳየነው በተለየ መጨረሻዎቹ የተወሰኑ ባህሪያትን በመቀበል የተወሰኑትን ሌላ ሲያሜ ይሰጣሉ። መልእክታቸውንም ያስተባብላሉ ወይንም በቀጥታም ባይሆን በተዘዋዋሪ ይቀይራሉ። ሰባት ባህሪያት አሉ። ከነዚህ ከሰባቱ ውጭ ሌሎችን ለአላህ ይገባሉ ብለን የምናምናቸው ባህሪያት የሉም ይላሉ። በዚህ መሰረት እነዚህን ሰባት ባህሪያት ይቆጥራሉ። ይሄንና ይሄን መሰል ወጀምብር ለመቅታት ይቻለን ዘንድ አንድ መርሆ ዛሬ እናስቀምጣለን። ዓለማዎች ይሄንን ሲያብራሩ ምን ይላሉ? القول في بعض الصفات كالقول في بعض የተወሰኑትን የአላህን ባህሪያት አስመልክቶ የምናቀርበው ንግግር ሌሎችን የአላህን ባህሪያት አስመልክቶ ከምናቀርበው ንግግር ጋር ተመሳሳይነት ያለው በሌላ አነጋገር አንደኛውን ካጸደቅን ሌላውንም አብረን የማጽደቅ ግዴታ ይኖርብናል እንጂ አንዱን ተቀብሎ ሌላውን መመለስ እርስ በእርስ የሚጋጭ አቋም ይፈጥርብናል። እንደሚታወቀው አልአሻኢራ የተወሰኑትን ተቀብለው የተወሰኑትን ሲመልሱ የሰፈት እንደሆነ ይነገራቸዋል። ከተቀበላችሁ ሁሉንም መቀበል ይኖርባችኋል። ሁሉም በአላህ Subhanahu Wa Ta'ala ንግግር በሱ ቁርአን ውስጥ የተጠቀሰ ከሆነ ድረስ አንዱን ተቀበሉ ሌላውን መመለስ ትክክል ሊሆን አይችልም። ይህን ስንላቸው ንግግራቸው ወይም አቋማቸው ትክክል እንደሆነ መረጃዎችን ለማጣቀስ ይሞክራሉ። ምን ይላሉ? እኛ እኮ እነዚህን ሰባቱን ተቀበልን ሌሎችን ያልተቀበልንበት ዋነኛ ምክንያት እነዚህ ሰባቱ በአእምሮ በአቅል ሊረጋገጡና ሊጸድቁ የሚችሉ ቢሆናቸው መሆናቸው ነው። እነዚህ ሰባቱ በአቅል ወይም በአእምሮ ሊረጋገጡ ወይ ሊጸድቁ የሚችሉ ስለሆኑ ነው። ሌሎቹ ግን በዚህ መልኩ ሊረጋገጡ የሚችሉ አይደሉም ይላሉ። ግልጽ አይደለ? እንዴት ብለን ስንጠይቃቸው ያብራሩታል። ለምሳሌ አላህ Subhanahu Wa Ta'ala ኢራዳ አለው ብለን ከሰባቱ አንዱ ባህሪ ነው እነሱ ዘንድ ኢራዳ ፍላጎት አለው ስንል አላህ Subhanahu Wa Ta'ala ይሄንን ፍጥረት ዓለም ሲያስገኝ በተለያየ መልኩ አስገኝቶታል። ሰዎችንም ሌሎችንም ፍጥረታት በተለያየ ቅርጽ አስገኝቷቸዋል። ስለዚህ የፍጥሯን መለያየት ፍላጎትን ያሳያል ይላሉ። በዓለማችን ላይ የምናስተውለው ድርጊት የድርጊት መከሰት ያንን የሚቆጣጠር ካልና የሚፈጽም ኃይል አለ። ያ ኃይል ኃያል እንደሆነ ችሎታ እንዳለው ያሳያል። ስለዚህ ቁድራንም በዚህ እናረጋግጣለን በአእምሮ ይላሉ። ይህንን የተለበሰው ኃያል ጌታ ፍጡራንን በረቀቀ መልኩና በተሟላ ይዘት ስለፈጠረ አዋቂ መሆኑን ያስገነዝበናል አለ። ስለዚህ ነገሮችን ስናስተውላቸው በረቀቀ ሁኔታ እየተከሰቱ ናቸው ብሎም የተፈጠሩትም በረቂቅ ስልት ስለሆነ እውቀት አለው ማለት ነው። እነዚህ ሶስት ባህሪያት ደግሞ ህይወት እንዳለው ይጠቁማሉ አሉ። ህይወት ካለው ደግሞ ሐያት ካለው ማለት ነው ሰሚዕና በሲር ይቅድ መሆን አለበት። ከላምም እንደዚህ ተባባ በዚህ መልኩ ይሄንን ማጽደቅ እንችላለን አሉ። አህሉ ሱና ወልጀማዓ ባጭሩ ሁለት መልሶችን ለዚህ መጽደቅ ይችላሉ። አንደኛ
انتفاء الدليل المعين لا يستلزم انتفاء المدلول. أنت مرجا بون رئيس لاي ألم جنيتو يمرجا وطئتي هونو ملكت ألم نورون أيا سايب بيلان نغاقر عند نغاقر كأند بلاي مرجا وسنورو تشلال لكن دمان جدنا ودا عندك تاتل أي ميامرو هلت مقواجا منغر وشكالو عندو منغر سيزكا للاو ميزكا لان اللي مايدل عند نيو منغر سلاي إلا بيلان يو منغر نهلا يتشال مايبال سلازيف النسون دالو تبرقت عقل اللي تبالو ذكرني عقلك هنا ان الذهن سبعتون بتشا تقومو بهون كسبعت وجه يالون بتكل مرايق اندما انشل التقومه بقى التقومم نو ميبالو انجي بنصبوا ولا نلببوا هنا التقومم نو ميبالو انجي ان الذهن بحريات بتشا انجي كنسو كنذي بحريات وجه يالوت لا الله اندما يتجبو عقل التقومه لا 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 من نسو راساتو لا لا فذي نقل ويم دمو رس برس يميغاچو باي هنا قرآن حديث لا إيهس كترقاقات أدرس كتك أراني انكفات يتأرس كهون أدرس من رجعون بمن رجعنا تلا مطلق تك أراني انكفات من الفيلة بتسكالات قاتل من درس إنا رقاقات أدرس يقد عقليهن الناس آيطوال سأزيهن بتشان المبالل ويسم مراجعون قرآن حديثنا بمسارة مراجعون قرآن حديثنا لببالو عقلنا نقل يميغاچو نقلو تشاد اللو عندو ليلة ولي ميدقف بيهون جن أنيا أملكة كتاتشن أمرواوي ስፋታችን በተወሰነ መልኩ የተገደበ ስለሆነ መመርኮጃችን መደገፊያችን ቁርአንና ሐዲስ ብቻ ነው መሆን ያለበት። ይሄንን እነሱ ይጥሳሉ በርግጥ ይሄ ሁሉ አቀራረባቸው ከዚህ ጋር የሚጋጭ ነው። ግን በእነሱ አባባል ራሱ ይሄ አባባላቸው ውድቅ እንደሆነ ለማሳየት ያለው። ሁለተኛው መልስ እነታው እነሱ እነዚህ ሰባት ባህሪያትን ካጸደቁበት መንገድ በተሻለ ሊሎችም እነሱ ያላጸደቋቸው ባህሪያት ማጽደቅ ይቻላል። ለዚህ ነው ምናልባት ቀደም የተከስኩት ነገር ብዙዎቻችሁ አልገባችሁ ይሆናል። ለዚህ ነው ዝም ብዬ ያለኩት ቢገባችሁ ባይገባችሁ ብዙ ለውጥ አይኖርም ማይጠቅም ማለት ነው። በእነሱ ካሄድ በእነሱ ያቀራረብ ስልት መግባት አለመግባቱ ብዙ ጥቅም የለውም። ግን እንዲያው አስረዱ ብትባሉ አታስረዱ ይሆን ይሆናል እንጂ መልእክቱ ሁላችንም ልቦና ውስጥ የተሰረጸ ነው መጀመሪያም ያለ ነው። ተክሲስ ኢራዳን ያሳያል ሲሉ አላህ ሰዎችን ፍጥሮን በአጠቃላይ በተለያየ መልኩ መቅረጹ በተለያየ መልኩ ማስገኘቱ ፍላጎት እንዳለው ያሳያል ሲሉ በተወሰነ መልኩ ግርታ ሊፈጥር ይችላል ግን ይሄም ያሳያል እንደ ከሁሉ በላይ መረጃችን ቁርአን ነው ግን አቅለን ይሄ ነገር የተጠቆመ ነው በእንል ከዚህ የበለጠ ሌሎች ባህሪያትን ግልጽ በሆነ አእምሮአዊ ሂደት ማረጋገጥ አንችልም ከቁርአኑ ጋር ፈንገጭ በእነሱ አባባል እንኳን ቢሆን مثالي رحمة الله سبحانه وتعالى ره الراهين دهلو أزانين دهلو بإسلامي أوقات لا يبزو تلكت يليل لون عند قل لسب الله سبحانه وتعالى رحيم نو بتلو آون إله أزانين نو ره الراهين دهلو آون عند هذا وقت تلي هو الله سبحانه وتعالى ياتك أمن سنت الناس انتون دلي يسران با تقست يلفن يازنلن يرارلن بقل لهم أبراتي شلا عين من الكلام سايم مار مالكين يتنو يبالت قلت يهون عقلا انه لا والا قران حديث فرب وربك الغفور ذو الرحمه يعني رحيم مما لو سيام بتاسهم كبهر المنظر منصوص عليهم تقبل لذلك من الله تعالى ان ذي سوت يهي مثلوا تبابال عقل الذي تقومال بذي مكنيات نو اي ليلاون دغما التقومم الناس ما نراغقتم تقول تيم يسكت يهون عندون كرغقطاتو ليلاو مرازق قلباتو ከያቱም ኢራዳህን አረጋግጣችሁ ለምሳሌ غضب الله سبحانه وتعالى ይቆጣል የሚለው ነገር አይ ይሄ መቆጣት ማለት ሳይሆን ሊቀጣ መፈለጉ ወይም ለመበቀል መፈለጉ ምናን ብለው ትርጉሙን ቀየር ያደርጉታል። እኛ ምን እንላችኋለን ኢራዳህ የሚለውን ስታረጋግጡ ኢራዳህ የሚለውን ባህሪ የማይረጋግጥ ለምሳሌ ሙዕተዚል ለአሽዓሪ መጥቶ ይሄ እኮ ትክክል አይደለም መረጋጋት የለበትም ቢላቸው ምን ይላሉ አይን ደዛቆ አይደለም ይሄ ኢራዳኛ ስናረጋግጥ ከፍጡራን ጋር በሚመሳሰል መልኩ አይደለም ለአላህ ኢራዳን ማረጋግጥ የግድ መመሳሰልን አያሳይም ይላል ያስረዱት የለም ለሙዕተዚል ይማት እነሱ የሚያረጋግጡት ነገር ሌላው አይደለም ብለው ሲክድባቸው በዚህ መልኩ ያብራሩለታል ስለዚህ እናንተ የምትሰሩት ስራ እርስ በርስ የሚጋጭ ነው እዚህ ቦታ ላይ ይሄን እንት መልሰጣላችሁ ሌላ ቦታ ላይ ደግሞ ወደ ኋላ ትቀለበሳላችሁ እንላችኋለን ስለዚህ የምትሰሩት ስራ ትክክል አይደለም ወይ ሁለቱንም ማረጋግጥና አለማረጋግጥም አንደኛው ምርጫ ምን ማለት ነው? አላህ Subhanahu Wa Ta'ala ኢራዳ ፍላጎት አለው ሲባል
እነሱ በርግጥ አላህ ሱብሃነሁ ወተዓላ ፍላጎት አለው። ግን ፍላጎቱ ከሰው ፍላጎት ከፍጡራን ፍላጎት የተለየ እንደሆነ ሁሉ የአላህ ቁጣም ከሰዎች ከፍጡራን ቁጣ የተለየ ነው ማለት ነበርባቸው። ወንደ ሙህለቱንም አለመራገጥ ነው። እንደዛ ካሉ ደግሞ ወዴት መዝሐብ ይሄዳሉ? ከእስላም ውጪ ሆኖ እንደ ቀራሚጣ ወንደ ምናምን ማብቂያ የለውም ነገሩ። ይህን ስንላቸው ግን ይላሉ አይ ችግሩ እኮ ይላሉ። ልብ በሉ ምን እንደሚሉ። ኢራዳ የአላህ ስብሃነ ወተዓላ ፍላጎት ሲባል የሱን ባህሪ ብቻ የሚወክል ነው። ለሱ ብቻ በሚገባ መልኩ ማጽደቅ ይችላል። ገደብ ወይም ቁጣ ስንል ግን አሉ ገባን። ገደብ ሲባል ግን غليان دم القلب لطلب الانتقام نقول دم فلات ده مالتنا اي سو ليج لبونا دم سيفلا غضب يبالل من لما درك بقلم بمفلك يبقلا سميت بلبو سيغرش دم سيفلا تقطع يبالل الله دمو بزي ملكو ليجلط ايجدم يلال بزي ساعات قطتا ملس كما ملساتكم بفيت እና አዘቅት ውስጥ ለመቅጠት ወይም ወጥመድ ውስጥ ለማስገባት እንዲያመቸን ምን እንላቸዋለን? እንደዛ ከሆነማ ኢራዳ ፍላጎትም ሲባል ምንድነው? መይሉል ቀልቢ ለጀልብ منفعه او دفع مضره ጥቅምን ለማስገኘት ወይም ጉዳትን ለማስወገድ የሚሰማን ልባዊ ስሜት ነው ወይም ደግሞ የልብ ዝንባሌ ነው እንላቸዋለን። የልብ ዝንባሌ ነው። ስለዚህ ይሄኛውን ምን ታደርጉታላችሁ? ስንላቸው አአ አሁን አንተ የጠቀስከው ኢራዳማ የሰው ኢራዳ ነው። እኛ ምን እናወራው ስለ አላህ ኢራዳ ነው ይላሉ። ሰማችሁ? ምን እንላቸዋል? አዎ አንተም ቀደም የተቀሰከው غضب ቁጣ የሰው ቁጣ ነው። እኛ ምን እናወራው የአላህን ቁጣ ነው። ተግባባ? በራሱ ምላስ መልስ እንዲሰጥና ማድረግ ፈልገን ወይ ለመጀመሪያው ነው ይሄ አንተ غضب አንተ የተቀሰከው የቁጣ አይነት የሰው የቁጣ አይነት ነው ወይም ሰዎች የሚገለጹበት በትክክል እንደዚያ ከሆነ ዝምረው እንችል ነበር። ግን እንደዚህ ከሆነ غضب ወይም ቁጣን የምትፈስረው እኛም ኢራዳ የሚለውን በዚህ መልኩ ማብራራት እንችላለን ስንለው አይ አንተማ የምትለኝ እኮ የሰው ነው። ትክክል እኮ ነው መልሱ አይደል? የሰው መልስ ትክክል ነው። ግን ይሄንን ትክክለኛ መልስ ቀደም የተሳሳተበት ነገር ማረሚያ ያደረግነው غضب የሚለውን የልጁን ባህሪያት በዚህ መልኩ ማጽረቅ ይኖርበታል ማለት ነው። ተግባባ? ይሄ ሊረሳ የማይገባ ነገር። ስለዚህ ምንም ይሁን የለውም ይሄኛውን ተቀብለን ያኛውን አንቀበልም የሚባል ነገር ትክክል አይሆን። የአላህ ስብሐነሁ ወተዓላ ቁርአን ከመጀመሪያው እስከ መጨረሻው የአላህ ቁርአን ነውና ልንቀበለው እናምንበት ይገባል። ምንም ሳንለይ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችንም በዚህ መልኩ ከዚህ ጋር ተያይዘት አለው። አንድ ሌላ መርሆ አለ። እርሱም القول في الذات كالقول في الصفات القول في الصفات كالقول في الذات የአላህ ስብሐነሁ ወተዓላ ባህሪያት አስመልክቶ የሚናገረው ንግግር የሚያስቀምጠው መርሆ ልክ የሱን ዛት አስመልክቶ እንደምንናገረው ነው። ይጾን አይደለ? አላህ ስብሐነሁ ወተዓላ كما ان له ذاتا لا تشبه الذوات فكذلك له صفات لا تثبت لا تشبه الصفات الاخرى يعني الله سبحانه وتعالى كليلوتش باتقال ማለት ከፍጡራን የተለየ ذات እንዳለ ሁሉ ሲፋውን ባህሪውም እንደዚህ ሆነ። በያና ሀገር ሲፋ ከዛት ጋራ ተነጥሎ የሚታይ አይደለም። በአምሮ ውስጥ ሁለቱን የተለያየ ስም ሰጥተናቸው እናስባቸው ይሆናል እንጂ በጋህዱ ዓለም ሁለቱ ተለያይተው ተነጣጥለው የሚገኙ አይደሉም። ባለፈው ትምህርት ይሄን ነገር ተቆሚያል። ወስጥ እስከሆነ ድረስ መገለጫ ባህሪ ነውና ይሄም አብሮ ሊጠቀስ የሚገባ ነገር ነው። በዚህም የተነሳ አሻኢራዎችም ሆኑ ከነሱም ውጪ hatta ሁሉንም የአላህ ሲፋት ባህሪያት አናረጋግጥን ስሞቹን ብቻ ነው የምንቀበለው የሚሉት የሚነዙት ሹብሃ ወይም ሙሽንብር በዚህ መልኩ መልስ ሲሰጠው ይችላል። እኔ ይላል ሙዕተዚሊ የማረጋግጠው የአላህን ስሞች ነው። ባህሪያቱን ግን ለምሳሌ ኢራዳን በተመለከተ ሌሎችን ባህሪያት ሰባቱን በተመለከተ አህሉ ሱና ለዚህ መልስ ከመስጠታቸው በፊት አሻኢራዎች መልስ ሰጥተዋል። አይ ይሄ እኮ እንደዚህ ማለት አይደለም ምክንያቱም ይሄን ማረጋግጥ ማለት የስም መመሳሰል ነው ምናም ይሉታል አይደል? طيب ሰባት ቦታ ላይ ብቻ ነው እንደዚህ የሚባለው ወይስ ሁሉም ላይ? ሁሉም ላይ ለውጥ የለም። ስለዚህ አህሉ ሱና ወልጀማዓ አቋም በተለይ በዚህ ጉዳይ ላይ በሌሎችም ርዕሶች ላይ ግራይም ያጋባ ወይም ብሩስ የሚከት የሚያስዋዥቅ አይደለም። ቀላል ነው። አላህ የተናገረውን በአጠቃላይ እንቀበላለን ከፍጡራን ጋር አንመሰስም። ማዕናውን እንዳለ እንቀበላለን ግን እንዴት እንደሆነ ዝርዝር ሁኔታውን አቋሁንን አናውቅም። ቀላል ነገር ነው እንጂ በየጊዜው መዝሐቡ እየተሻሻለ ይመጣ አይደለም። እንግዲህ አሻኢራዎች መስፈት በየጊዜው እየተሻሻለ ማሻሻያ እየተባለ ማለት እየተጨመረለት እየተቀየረ ነው ሄደው
በዚህ መልኩ የሚሻሻል የሚቀነስ የሚጨመር የሚለጠፍበት የሚታደስ አይደለም ያሉስና አቋም ቁርአንና ሐዲስን መሰረት ያደረገ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የሚጠቀም ያድርገን። ለዛሬ በዚህና በቃለም አልባት ባሳለፍነው ትምህርት ላይ ጥያቄዎች ሊነሱ ስለሚችሉ ለዚህ መድረኩን ክፍት አደርጋለሁ በአላህ ፈቃድ። والله اعلم صلى الله على محمد وعلى اله وصحبه ዘይዱን ሹጃኡን ከተባለ ዘይዱን ከሪሙን ከተባለ ሸጃዓና ከረም በአንድ ሰው ውስጥ ሁሌ ላይ ይገኙ ይችላሉ። ስለዚህ ከእንደዚህ አይነት የአረብኛ አገላለጽ ተነስተው ነው ስምና ባህሪ ይለያያሉ ሊሉት የቻሉት። ነገሩ ርዕሶቹ ጭራሽ የተለያዩ ናቸው። ምክንያቱም እንተያልከኛ አላሁ ሸጃዓና ከረም ሁሌ በአንድ ሰው ባህሪ ውስጥ ላይ ይገኙ ይችላሉ። አንዳንዴ በጣም ደፋርና ጀግና ይሆናል፣ አንዳንድ ጊዜ ደግሞ ወደ ኋላ ሊል ይችላል። ደፋር የሚሆንበት ሰዓት ከሪም ላይ ሆነ ይችላል። ስለሱ አይደለም እኛ ያሮን አይደለም፣ ግን ከረም የሚለውን ያዝ። ከሪም ነው አንድ ሰው። ከረም ማለት ምን ማለት ነው? ቸርነት ነው፣ ባህሪ ነው፣ መገለጫው ነው። ቸርነት የሚባል ከሸር ሰው የተነጠለ ባህሪ በአለም ላይ ያለ በአምሮ ውስጥ ሳይሆን ወይም በስያሜ ሳይሆን በአለም ላይ ቸርነት የተባለው ለብቻው ከቸር ተለይቶ አለ። ቸርነት የሚባለው ሁሌ ቸር ሲኖር ነው ቸርነት የሚኖረው አይደለም። ቸርነት ለብቻው አለ በአምሮ ውስጥ ነው ያለው። እሱን አይደለም እየጠየቀው። በገሃዱ አለ ይሁን የተቀመጠበት ባንክ የታሸገበት ካርቶን የለም አይደል? ይሄ ቸርነት ነው። ቸርነት መውሰድ የምትፈልጉ በየተራ እየመጣችሁ ካርድ ያሳያችሁ ተቀበሉ አይባል። ቸርነት መግዛት የምትፈልጉ ዋጋው ስለቀነሰ በአካባቢያችሁ የሚገቡ ንስቆች እንደዚህ የሚባል ነገር የለም። በቃ በአለም ላይ እንደሚዳሰስም ይሁን የማይዳሰስም አይገኝም። ቸርነት ያለው ምንድነው? ከቸር ጋር ተያይዞ ማለት ቸር የሚለው ሰው ስላለ ነው ቸርነት የተባለ። አለዛ ብቻውን ቸርነት አለ ምን ማለት ነው? ወስፉ ከመውሱፉ ተነጥሎ አይታይም። በምን ላይ? በገሃዱ ዓለም ተግባባን አይደል? ግን በአምሮ ውስጥ ለተለያየቸው ይችላል ለማሰብ ማለት ነው። የተለያየ ስያሜ ተሰጣቸው አለ ችግር የለውም። ግን በአለም ላይ ተነጣጥለው አይገኙም ነው ማለት ነው። አንድ አይነት ናቸው ሁለቱም የሚሰጡት ማን አንድ አይነት ነው ለማለት አይደለም። ግን ከመገኘት አንፃር የተለያየ ሆኖ አይገኙም አይነጣጠሉ። ተግባባን አይደል? ያ ነው መልእክቱ። ነን ያው በሐዲስ እንደመጣው ان الله خلق ادم على صورته من حديث الله ስለዚህ ሐዲስ ትንሽ ነገር ብትነግረን። والله ዝርዝር ረሱስ መግባት አልፈልግም ነበር ግን يعني ملكተኛ عليه السلام ان الله خلق ادم على صورته بلو ተናግረዋል። الله سبحانه وتعالى ادمን በሶራው ፈጠረው የሚል ሐዲስ አስቀምጣዋል። ሐዲስ ትክክለኛ ነው ቡኻሪና ሙስሊም የዘገቡት ነው ማዕናውም ትክክል ነው የሚሆነው። ትክክለኛ ሐዲስ ከሆነ ድረስ እንዴት የሚል ጥያቄ አንስተን መቀረን አንችልም መልእክተኛው ተናግረውታልን። ግን ምንድነው መልእክተው ከተባለ ይሄ አላህን ከመጥራን ጋር መመሳሰልን የሚያስይዝ የሚያስጨብጥ ቃል አይደለም። በመሰረቱ ችግሩ የአረብኛ ቋንቋን መረዳት አለመረዳታችን ነው። በትክክል የአረብኛ ቋንቋ አሁን የተሰራጨውን ዘመናዊ አረብኛ ቋንቋ አይደለም ማለት ትክክለኛ መሰረታዊ ጥንታዊ ቋንቋ ነው። መልእክተኛ አለይሂ ሰላቱ ወሰለም ለምሳሌ በትክክለኛ ሐዲስ ላይ اول زمرة يدخلون الجنة وجوههم على سورة القمر الى መጀመሪያ ጀነት የሚገቡት ጭፍራዎች ፊታቸው በምን ላይ ነው ያለው? على سورة القمر بقمر سورة ላይ ነው ያለው። طيب بقمر سورة ላይ ነው ሲባል ፊታቸው በትክክል ክብ ነው እናም ደግሞ ያበራል አፍንጫ አይን ምናምን የሌለው ማለት ነው። ልክ ጨረቃ እንደምትታት እንደዛ ነው ማለት ነው። على سورة القمر على ملك እንደዛ ነው ማለት ነው። ምን ማለት ነው ታዲያ? በሆነ መልኩ ከዚህ በፊት እንደተቀመጠው مشترك የሆነ ነገር አለ ሁሌም ማለት ነው። قدر مشترك አለ قدر مميز አለ በየትኛውም በዱንያ ላይ ባለ ነገር ላይ ሁሉ ወይም በፍጥረት ዓለም ላይ በሚገኙ ነገሮች መካከል قدر مشترك እና قدر مميز አለ። قدر مشترك የሚባለው በሐቂቃው በጋህደው ዓለም የምትመሰሰለው ነገር ሳይሆን ከጋህደው ዓለም ውጪ በመዓና በትርጉም ወይም በመልእክት የሚገናኙበት ነገር ነው።
በቃል ሲያሜ ውስጥ የሚካተቱም ያለ ምክንያት አይደለም። ለዚህ ነው ከዚህ በፊት ጀነት ውስጥ ወንዝ አለ፣ ዱንያ ውስጥ ወንዝ አለ። ጀነት ውስጥ የውሃ ወንዝ አለ፣ ዱንያ ውስጥ የውሃ ወንዝ አለ። ግን አንድ አይነት አይደሉም። ግን አንድ አይነት አይደሉም ሲባል ምንም በቃ አይገናኙ ማለት ነው። ያኛው ምናልባት የማይፈስ ውሃ ሊሆን ይችላል፣ ግን ይሁን የተሰቀለ ጣሪያ ሊሆን ይችላል፣ ወይም ደግሞ የሚበላ ፍሬ ሊሆን ይችላል ብለን እናስባለን። እንዴ ወንዝ ሲባል ወንዝ ሲባል ምን ማለት እንደሆነ ይገባል። قدر مشترك አለ ተግባባ። ይሄንን من نفى القدر المشترك من ውስጥ ይወድቃል። وقع في التعدل አይደለም እንዴ? ومن نفى القدر المميز وقع في ايش؟ في التمثيل. قدر مميز ደግሞ በሁለቱ መካከለ ያለው ልዩነት ነው። ይሄ በጋዱ ዓለም የሚስተዋለው ነው። ይሄንን ከተገነዘብን ዘንድ الله سبحانه وتعالى آدم بصوره فطره የሚለው ጥቅል የሆነ መልእክት ነው ያዘው። በምን መልኩ ይህ መልእክት እንደተረጋገጠ ማናው ማወቅ በትክክል አናውቅ እንችላለን፣ ወይም ማወቅ ላንችል እንችላለን። ግን መመሳሰልን እንደማያሲዝ ቅድም ሐዲስ ተቀሽላችኋለሁ። አወል ዙመቲን ይድኹሉን ጀነ ወጁሁም ዐላ ሱረቲል ቀመር ለክ እንደዚህ ነው። ይሄ ሐዲስ ባይኖር ራስ በፈጣሪና ፍጡር መካከል መመሳሰል እንደለ የታወቀ ጉዳይ ለይሰ ከሚትሊሂ ሸይ የታወቀ ነው። ግን ከምን አንጻር ነው መልእክቱ ምን ማለት ነው? خلق ادم على صورته ميلو كتباله بزعل ما شنو مثلا الله سبحانه وتعالى اسو سميعنا بصير اندونه كل سونم سميعنا بصير ادرغوتال فجعلناه سميعا بصيرا قالوا عندي هنا تقل نغروش ناتشو انجي زرزر قداوس مغبات ما نشن يتنغر النغر ميلو لذلك اهل السنه هنا اندال لا يقبلوتنا يرغاغطوتنا اهل السنه هنا الحديث اندال لا يقبلوت لمده لم يقبلوت الله سبحانه وتعالى كفطران غير يمثل ملك تسلل له تبابا ايي تقلب هنا ملكو يترغغط على امام احمد اهين اسملكته خلق ادم على صورته من ضمير وديتنا من ملته سيبالو ود ود الله من ملته على صورتي الرحمن مالس كملك تنصر لمن دون ذا يالوت مكنياتهم من قالوا سيمالس واي صوره كانت لادم قبل ان يخلق عندي ود ادم يملسال بيبال نورو خلق ادم على صورته على صورتي ادم بهن نورو يتنيو صوره سيفطروا فيه نبروا ወዴትኛው ሱራው ነው ምን መልስ ማለት አዳምን በሱራው በራሱ ሱራ ላይ ፈጠረው መልእክቱስ ምን አዲስ ነገር ይኖራል ሁሉም ሰው በራሱ ሱራ ላይ ከሆነ በራሱ ሱራ ታዲያ በማን ሱራ ነው ፈጠረው ምንም አዲስ መልእክት አይኖርም ነበር ማለት ነው መልእክት የለሽ ይሆናል ሐዲስ ተግባባን በዚህ መልኩ እንትን ብለውታል ለማንኛው ከዚህ ውጭ አህለል ኪታቦች መጻፍ ላይ የተቀቀሰው ነገር ነው እሱ አያገባንም በምን መልኩ እሱ ትክክለኛ ነው አይደለም የሚለው አናቀም ስለሱ ማለት ነው። በግልጽ ከቁርአን ጋር ይከረ የሚጋጭ ነገር ካለ እንመለሰዋለን። በግልጽ የማይጋጭ ከሆነ የቁርአንና ሐዲስን በትክክል የሚደግፍ ከሆነ እንቀበለዋለን። ቁርአንና ሐዲስን የሚደግፈው ስለሆነ ነው። በትክክል ቁርአንና ሐዲስ ጋር ካለ መልእክት ጋር ይግጣማ ይግጣም እርግጠኛ ካልሆነ ወይም በቁርአንና በሐዲስ ላይ ያልተወሳ መልእክት ከሆነ ተወቀፍ ላትሰደቁም ላትከብዩም እንደተባለው ማለት ነው። والله عليم ዝርዝር ሁኔታውን አናውቅም ማለት ሁኔታ የለውም ማለት ነው ሲዛል ወይ ከዚህ እንደተቀመጠው አያሲዝ አላህ ሱብሃነ ወተዓላ ከይፊያውን አናውቅም ሲባል የባህሪዎቹን ከይፊያ አናውቅም ሲባል አናውቅም የለውም አይደለም ማንኛውም ነገር ከይፊያ ሳይኖር እንዴት ይሆናል የማይመስልም ነገር ነው ማለት ነው ለአላህ ከባህሪያቱ ስም እስቲቃቅ ማድረግ የሚቻለው በምን መስፈርት ነው ይላል ምሳሌ አላህ ይናገራል ተናጋሪ ተብሎ ስም ይሰጣዋል የአላህ ስሞች በምን መልኩ ነው የሚታወቁት? አንድ መንገድ ብቻ ነው ያለው። አተንሲስ ነው። በትክክል የአላህ ስም መሆኑ በስም መልኩ ሊገለጽ ይገባል። እንጂ ከሌሎች አገላለጾች ተገንዝበን የአላህን ስም ማጽደቅ አንችልም። ተግባባ? ለምሳሌ አላህ ሱብሃነ ወተዓላ وهو الغفور الرحيم ሲል الغفور الرحيم ስያሜዎች ናቸው። አላህ غفور እና رحيم ነው። ይሄ ስም ነው እንላለን። ከስሞቹ ባህሪያዎችን መውጣጣት እንችላለን። ግን የሆነ ባህሪ ስናገኝ ከዚያ ስምን መውጣጣት አንችል። منصوص عليه አይደለም በትክክል የተገለጸ አይደለም። ለምሳሌ الله متكلم የሚል ስም አለው ብንል ይሄ ትክክል አይሆንም። ተግባባ? ለምን الله ይናገራል كلام ስለዚህ متكلم እንበለው። ይሄኛ ራሳችን ያወጣጣ ነው። በትክክል الله المتكلم የሚል ስም ራሱ አጽድቆ አናገኝም።
ግን ምክንያቱ ምን ይሆን እንደዚህ እንልበት ምን ያከተባለ ልብ በሉ አላህ ቁርአን ላይ ምንድነው ያለው ወሊላሂ አልአስማኡል ሁስና ሁስና ማለት ነው يعني تأنيث أحسن نو تأنيث حسن سيون تأنيث أحسن أحسن يميلو صيغة أفعل التفضيل كهلهم بلد يعني بإنجازان يحسو برلاتي دي بلتلت مالات نو بامارين يعلاق يبلت يامارو يبلت ملكام يهونو مالات نو يبلت يامارونا يبلت ملكام يهونو سلمن دلنا في دالات جو بجا أستكاكو عريف سنوهنا نويس للام ملكتان معنا وراسو يزاتو لازم كلهم يا الله سموك مشتقنا شو مين معناتنا بحري يتقومال تكبابا دفني هنا يا الله سم تاغنيالاش تملكت كلهم الرحمن الرحيم السلام المؤمن المهيمن كلهم من يتقومال بحري يتقومال كلهم ويسن فعلنا ويسن مفعولنا ويدمو صفه مشبه الى اخر تكبابا يهسل هنا الله سموك حسناناتكم فلذي የአላህ ስሞች በዚህ መልኩ ሁሌ ጥሩነትን ብቻ የሚያንጸባርቁ ናቸው ማለት ነው። በዚህ ለሽክ ዘአን እንደሚለው اسماء الله عز وجل هي التي سمى الله عز وجل بها نفسه وهي التي يدعى بها الله يمتربت من لمنبت سم متكلم بلا يا متكلم بلا دعاء تدرك ولله الاسماء الحسنى فادعوه بها تكبابا ስለዚህ ይሄን ካወቀን የአላህ ስሞች በየትኛው መልኩ በቀጥታም ይሁን ተዛዋሪ መጥፎ ጎንን አይጠቆሙም ልብበል ስሞቹ በስምነታቸው ብቻ ነው ማለት ነው። ወደ አላህ ሳይጠጉ ራሱ ተከባባ ከተቸለኩት ወደ አላህ ሳናስጠጋ ራሱ አርሂም የሚለው ስም ትርጉሙ ራሱ ስናየው ይሄ ነው መጥፎ ባህሪ መፈጸም አይጠቁም አልሐኪም አልዓሊም መፈጸም አይጠቁም ግን ሌሎችን ባህሪያት ከዚህ አላህ ስሞች ያልተወሰዱ ሌሎችን ያላህን ባህሪያት ስናያቸው ወደ አላህ ሳናስጠጋ እንዳትረሱ ወደ አላህ ሳናስጠጋ ትርጉማቸውን ስናይ አልከላም ለምሳሌ ተቀልበ ሆነ መልኩ አልከላም የሚወደስ ነው يعني المتكلم اكمل من غير المتكلم متكلم من ناغر يشال من ناغر كما يشال يبلطن يتوقعنا الله سبحانه وتعالى يما يناغرن سلا تغزو سوس ياورا الم يروا انه لا يكلمهم ولا يهديهم سبيلا عندما يناغراچو ود تكلنيو من عندما يتقوماچو اياهم انديلا انديت يما يناغراچو اند جهتا يغزالو معناتنا تغبابا كن نغغر بنغغرنته كله يترونو يبال ها ايبال نغغر بنغغرنته كله يترونو ايبال نغغر بنغغرنته كله يترونو ايبالم سلازي يا الله سبحانه وتعالى باهري نو مناغر الله يمناغره كله يترونو الله سبحانه وتعالى يمناغره كله ملكام نغغروش ناتشو وتمت كلمه ربك الحسنى تزايل وتمت كلمه ربك صدقا وعدلا يا الله باهريات بزي ملكو يكلصالو معناتنا قدم ሁለት ነገሮች ላይ ሲዙ ይችላል ሲባል በ ቀጥታ ጥሩን ነገር ብቻ ነው የሚጠቁሙት ሐታ ወደ አላህ ሳናስጠጋቸው ማለት ግን መውዱዓቸው ለሁለት ይከፈል ይችላል ከላም ለሁለት ይከፈል ኢራዳ ሲባል ፍላጎት ሁሌ ጥሩ ፍላጎት ነው በቃል ደረጃ የሚሰጠው መልእክት ማለት ነው አይደለም የሚወደስ ነገር ነው ሁሌም አይደለም ግን ወደ አላህ ሳናስጠጋው ያለ ምንም ጥርጥር የሚወደስ ነው ግን በዚህ መልኩ ወደ አላህ ሳናስጠጋው ብቻ የሚወደስ ሲሆን እንደሱም አይጠቀስም ማለት ተቀባይነት የአላህ ስሞች ሐታ ወደ አላህ ሱብሃነሁ ወተዓላ ሳናስጠጋቸው ملكታቸው ጥሩነትን ብቻ የሚጠቁም ወሊላሂ الاسماءል ሁስና ተግባባ ለምሳሌ አላህ ስማታ አንድ ምሳሌ ስታችሁ ሐኪም የሚባል ስም አለ ሐኪም ነው አላህ አይደለም ህክመ አንድ ባህሪ ነው طيب ረሂምስ እንደዚሁ ቁርአን ላይ ارحم الراحمين من الذل وانت ارحم الراحمين وانت احكم الحاكمين الا لا نعم سلا ليلى بحر الله سبحانه وتعالى سيناجر لمثالي مكر مكر مالت تنكول يسو سو واش لي تنكول مسرات قطعه استرغمو تنكول مسرات تنكول طرو ليون سلا مطفو ليون سلا كل يوم يودس كل يوم يوقف ادل عند اغبابو غير ود الله سيتطغى كل غزي بملكام ملكو نو انديت تملكت اغبابو كل غزي تملكت مكر وين كيد يميلو لبچاو لك اند سمع اند بصر عند حكمه عند علم عند حلم عند مثلثو تقل بهون اغباب تاغنيتالاش قران لا يلا كلك كمن غير يتجدبه نو يا مطفو سوتين سرا كمامكننا كما دفرس غير يتياز ويمكرون ويمكر الله والله انكروا الماكرين ويسخر الماكر لمن لمن انكروا الماكرين لمن تبال شوف انكروا الماكرين يبالنور بقى كل اندطرو نغير ماعز راسو طرو هو نو
يعني سيرا كميسروا كله يبلط اي سيرا يميسرا نما لا انذا ادلم يعني لمن سيرا مسراتو يبتشاون يمودس ادلم من قال خير الماكرين قال يعني هو ثالث من احكم الحاكمين ارحم الرحيم يا لمكن يا ادلم معناته يا الله سمو 99 ناتشو يميلو من مرجع له عند مرجع يميقربو ياو ما جاء في الصحيحين من حديث أبي هريرة رضي الله عليه وسلم إن لله 99 اسما 100 إلا واحدة هلو بد حديثنا الله سبحانه وتعالى 99 اسمه التالت كمتو عندي قدر يعني هي حديث الله 99 اسمه بجان دالوت آيا سيد بفصل لمن أهون قرجعون حديثنا بتذكر أنه قلنا زي مسارة حديث ولا لك أرسل نقر على لك مكان حديث لمن إن لله 99 اسما 100 الا واحده من احصاها دخل الجنه الذي مولته للتنبؤ يكبر لمن الذي قالك ملك ثاني عليه الصلاه والسلام لما لا تفلغوت الله سبحانه وتعالى سوت كحفظواتشو كشمددواتشو ترجماتشون تغنزبو تكبراي كادرغواتشو جنس يميغبوباتشو 99 سموتش علوت نو يالوت انجي 99 سموتش علوت بلوا قومو معناته كذا بحالا يحفظاتشو الذي يدرغاتشو جنت يغول عدد ليونته قلت له سوتش كحفظواتشو كشمددواتشو بلوم دمو تغواراي كادرغواتشو اللهم بزي ملكو بنذي سموتش اماكنت كاملكو جنت يميغبوباتشو 99 سموتش علو يتليو دمو ليلوتش علو معناته يهون يشلال تغبابنا امرنيا عربينيا بالغا كادرغواتشو امرنيا يغباتشو قلتنا ابابالي مثال استاتشو كيسه وسط لصدقه ازغاتشو 20 درهم قال እዳ ለመክፈል ያዘጋጀሁት 100 ብር አለ። ሌላ ብር የለም ማለት ነው? አ? አ? አትይዝም ማለት ነው? ሌላ ብር ነው ይችላል ግን ለእዳ ያዘጋጀሁት ይሄን ያህል አለ ነው ያልኩት። ሌላ የለኝም ማለት ነው? ለእዳ ያዘጋጀሁት ይሁን። ሌላ ደግሞ ሊኖር ይችላል። ተግባባን አይደል? አረፍተ ነገር በዚህ መልኩ ሊወሰድ ይገባል። እንዴት አወቅ? ካላችሁ ማለት አላህ ከ99 በላይ ስሞች እንዳሉት ለምን አወቃችሁ ከተባለ ለምሳሌ መልእክተኛው አለይሂ ሰላቱ ሰላም ዱዓ ባደረጉበት ሐዲስ ላይ كما في المسند من روايه ابي من روايه عبد الله بن مسعود ዱዓ ባስተማሩበት ሐዲስ ላይ ይላሉ اللهم اني عبدك ابن عبدك ابن امتك ناصيتي بيدك ماض في حكمك عدل في قضاؤك اسالك بكل اسم هو لك سميت به نفسك او انزلته في كتابك او علمته احدا من خلقك او استاثرت به في علم الغيب عندك من اي سموت تنتقص بزو اي سموت تنتقص صح لا بكل اسم هو لك بكل من لا انت بهنا اسم كله طيقالوا بكل اسم هو لك سميت به نفسك انت راسن يسيمكبت يعني الله سموت كلهم الله راسن يسيمباتوا ليون يكبال سميت به نفسك او انزلته في كتابك واذا قران است اوردته قران است اوردوا له او علمته احد من خلقك كفطرته لاندو يستمرك كنبيات مثلا مثال لذلك القران است يوردا هو نبيات ويليلوت يالتماروت الله نبيات ليلوت يمياقوت القران است يليل لينور يشلان معناته كذي يبلط دمو تلك ملك يمياسدونال او استاثرت به في علم الغيب عندك انت زنت بغيب اوقات لبتا واسقرهو سمم بيون بس سمم طيقهالو الله ብቻ የሚያቀው ስም አለ ማለት ተባባ الله ብቻ የሚያቀው ስም አለ ቁርአን ውስጥ ሐዲስ ውስጥ የማናገኘው ማለት መልእክተኛው ዘይ ነውኮ الله سبحانه وتعالى የቂያማ ቀን እሳቸው ሲያማልዱ فيفتح لي بمحامد لا احسنها الان አሁን ዛሬ ማላቀው አይነት الله የማወድስበት ነገር ነግሮኛል ሌላም ሐዲስ ላይ رسول الله صلى الله عليه وسلم في حديث عائشة من روايه في روايه مسلم ليله لا دعاء شادركم ينبر اللهم اني اعوذ برضاك من سخطك وبمعافاتك من عقوبتك واعوذ بك منك لا احصي ثناء عليك انت كما اثنيت على نفسك لا احصي ثناء عليك انت المودس الجرسوم انزلقوم الى الملتين يعني يا الله سموك حسناناتهم بالناس انكم مودس يتشال نبر بين ايزلق تغبابا لذلك سوت ما يقواتو سموك قالوا معناته الله سبحانه وتعالى بزي مسره تذكرنياو اقوم 99 يميلو قطر لا يا الله سموك ايجددم 99 بلاينات بين 99 وشو مندناتهم كتباله سوت جنات يميغبوا باتهم سموش ناتشا بقرآننا بحريث تكوس ناتشا الناس نفلقوا كقرآن كحريث موتاتات أنت يمؤمن تقبارنا مالتنا تقبابا نصنات أنيوش ناس ملكتو متاو حريث ذكرا يا حريث هذا اللم
ግን ዓለማዎች ጥረት አድርጓል። በእርግጠኝነት ከ99 ውስጥ የሚመደቡ እንዳሉ እናውቃለን። የተወሰኑትን እንጠራጠራለን። አላህ አይ